በኢቢኤስ ቀጥሏል አሁን ደግሞ አንድ ፕሮግራም ወደ እናንተ ልናደርስም ተወዳጁን ሊፕሲንክ ወይም ደግሞ አስመስሎ ዘፈን መጫወት ዛሬ ደግሞ አስፋው ቆየት ያለውን የፀሀዬ ዮሐንስ ጡር ነው የተሰኘውን ሙዚቃ ይጫወታል እኛም እናጭባለን አዎ ያለፈው ሳምንት እንዴት ነበር ው በጣም አሪፍ ነበር የዘገሊላል በጣም ብዙ ሰዎች ወደውት ነበር እኔ በጣም እዚህም ስቱዲዮ እየተዝናናውበት ነበር ቤቴ ዲጄ ሳይሆን በጣም ነው ያዝናናችሁ አዎ ብዙ ሰዎች ወደውታል አሁንም እንግዲህ ይሄንን እንደሚዝናኑበት ባለሙሉ ለእኛ እናጭባለን እናጭባለን አዎ ግድ ከኋላ ሴት ተቀባዮች ስላሉ ጡር ነው እንላለን እኛ ተከታት ለነመለስ መልካም ጊዜ ሽሞክራለሁ ብዬ ብዬ ሳታ በንዴት በግረለሁ